Teacher nigus with the 5th day challenge. በአምስተኛው ቀን ቻሌንጅ ደግሞ መጥቻለሁ። አራቱ ቻሌንጆች ኦኬ በኤ የሚጀምር አንድ የቮካብለሪ ፓርት አይተናል። ቨርቦችን በኤ የሚጀምር በየጣልቃ እንደሱ አስገባላችኋለሁ። ዛሬ እንግዲህ የአምስተኛው ቀን ቻሌንጅ ነው የምሰጣችሁ። ኦኬ ቻሌንጅ ስላችሁ እስከ መጨረሻው የማየት ቻሌንጅ፣ የምሰጣችሁን ነገር የመረዳት ቻሌንጅ። ገብቶኝ ነው ወይ ይሄን ቪዲዮ ያጠናቀቅኩት የተባለው ነገር ሁሉ ገብቶኝ የሚባለውን ነገር ሁሉ ተግባራዊ አድርጌ ማጠናቀቅ የሚለው ነው። ኦኬ ቻሌንጅ አልኩትም ለዚህ ነው ብያችኋለሁ። ኦኬ በቃ ስለዚህ ዛሬ የሚሰጣችሁ ነገር በደንብ ጥንቅቅ አድርጋችሁ እዩ። መጨረሻ ላይ ደግሞ እንደተለመደው የሚሰማ ነገር እሰጣችኋለሁ። የተማርነውን ነገር ስንሰማው ደግሞ የበለጠ ከኛ ጋር እንዲዋሃድና ጥቅም ላይ ማዋል እንድንጀምር እሱንም ዛሬ እሰጣችኋለሁ። ኦኬ የዛሬውን ትምህርት አሁን ጀምር። ብዙ ጊዜ ተማሪዎች ወይም ደግሞ የእንግሊዝኛ ቋንቋ የሚማሩ ሌላም ቋንቋ ኦኬ የሚቸገሩበት ነገር ሐሳባቸውን በሚገባ ማስቀመጥ ነው። በሚገባ የሚለው ቀስ ብሎ ይመጣል፣ ግን ቢያንስ ሐሳብን ለመግለጽ ኦኬ አረፍተ ነገሮችን ወይም ደግሞ ሐሳባቸው ሰንሰለት ኖሮት ሐሳባቸው እንዲያያዝ ማድረግና ሐሳባቸው ለሌላ ሰው በንግግር መግለጽ በጽሁፍ መግለጽ መቸገር ነው ያለው። ኦኬ ብዙ ጊዜ እንደዚህ አይነት ነገር ነው ያለው። አሁን ዛሬ የምሰጣችሁ ቃላት አያያዥ ቃላት ናቸው። ከዚህ በፊትም አይተነዋል። ትንሽ ቆየ ያያችሁት እንደ ሪቪዥን ይሆንላችኋል። ዛሬ ደግሞ የምታዩት በደንብ አዳምጡኝ። ሐሳቦቻችንን አያይዘን መናገር ኦኬ ትልቁ ነገር እሱ ነው። እኔ ማገጣጠም ነው የሚያቅተኝ የምትሉ ከሆነ ዛሬ እንደ መግቢያ የአምስተኛው ቀን ቻሌንጅ የሚሆነው እሱ ነው። እስቲ በደንብ እንየው። አሁን ይዩት እስቲ የመጀመሪያ አንድ ቁጥርን ይዩት። ኮልሚ አለ ጥራኝ ወይም ደውልልኝ ብለን እንውሰደው። ኮልሚ ደውልልኝ ነው። ሴት ከሆነች ደውይልኝ ነው። ብዙ ከሆኑ ደውሉልኝ ነው። ኦልራይት ኮልሚ። ሁለተኛው ደግሞ አለ you arrive ስትደርስ። አሁን ስትደርስ ስል አያያዝኩት ድሮ you arrive ኦኬ you arrive አንተ you arrive አንቺ you arrive እናንተ ይሆናል። ኦኬ አሁን ማለት የፈለኩትና ሐሳቦቼን እንዴት ላያይዝ እንዴት ላገናኛቸው እነዚህ ነገሮች እንያቸው እስቲ። አሁን እነዚህ ነገሮች በጥቁር የተጻፉትን እንያቸው። ኮልሚ አሁን ለማለት የፈለኩት እንዲህ ነው ልበል። በደረስክ ጊዜ ደውልልኝ። በደረስክ ጊዜ ደውልልኝ ታይምን ነው። ኦኬ በደረስክ ጊዜ። ስትደርስ ደውልልኝ። አሁን እቺ ስትደርስ የምትለዋ አንዷ የምትለዋ ኦልራይት በደረስክ ጊዜ ነው። ታይምን ነው የሚያመለክተው። መቼ ነው የምትደውልልኝ? ስትደርስ። አሁን እንግሊዝኛ ውስጥ የምትለዋ አያያዥ የቷ ነች ነው የምንፈልገው። ኦኬ እንደደረስክ ደውልልኝ። በደረስክ ጊዜ ደውልልኝ። አንዴ ከደረስክ ችግር የለውም በቃ ደውልልኝ። ከደረስክ ደውልልኝ ኮንዲሽናል ይሆናል። ከደረስክ ደውልልኝ። ኦኬ ከመድረስ በፊት ደውልልኝ። ከደረስክ በኋላ ደውልልኝ። እነዚህ ነገሮች አሉ አይደለ? ኦኬ መጀመሪያ መድረስ አለብህ፣ ከዛ በፊት ግን እንዳትደውልልኝ። ኦኬ ካልደረስክ በስተቀር እንዳትደውልልኝ። አሁን እዩት የተለያዩ ሐሳቦችን ነው የምናየው። የተለያዩ ሐሳቦች ሁለቱ ነገሮች ምንድናቸው? call me you arrive call me you arrive እሺ እንደዚህ ልበል ስትደርስ ደውልልኝ
call me now you arrive አቃለው ግን ስትደርስ በደረስክ ጊዜ በደረስክ ሰዓት በደረስክበት ወቅት በደረስክበት ጊዜ ይሄ ሁሉ አንድ አይነት ነገር ለማለት ነው ልዩነት የለውም ስትደርስ ደውልልኝ ኦኬ እየመጣው ነው የኔኮ ሩቅ ነኝ ወይ ደግሞ ከሰው ጋር ነኝ ስትደርስ ደውልልኝ ማለት ፈለኩ ወይ ደግሞ ከደረስክ በኋላ ደውልልኝ መንገድ ላይ ሆነ አትደውል you see የተለያዩ ሐሳቦች አሉ እዚህ ውስጥ የተለያዩ ሐሳቦች አሉ አሁን እነዚህን አያያዥ ቃላት አንድ በአንድ እናያቸው እነዚህ ብቻ አይደሉም ከነዚህ በኋላም የምሰጣቸው አሉ ሁለቱን ሐሳቦች ይዘው እነዚህ ከላይ የምታዩቸውን በነጭ የተጻፉትን ሁለቱን ለማገናኘት የምጠቀምባቸው ቃላት አሉ ልንገራችሁ በጣም ቀላል ከተከታላችሁኝ በጣም ቀላል ኦልራይት በጣም ቀላል አሁንም አረጋግጥላችኋለሁ በጣም ቀላል አቋርጣችሁ እንዳትወጡ አስረዳችኋለሁ this is teacher nigus your teacher keep learning okay call me once you arrive once እምትለዋል እናያታለን ምን ማለት እንደሆነች ቀለል ከሚለው ከዌን ልጀምር እስቲ ዌን ብዬ ልጀምር አሁን አንድ ነገር ወቁልኝ እዚህ ጋር ዌን ማለት መቼ ማለት አይደለም እንዴ ኦኬ እንዴት ነው እዚህ ውስጥ ኦኬ ልክ ናችሁ ዌን ማለት መቼ ማለት ነው እዚህ ውስጥ ግን ዛሬ በመናየው አያያዥ ቃላት ውስጥ ግን ዌን ማለት መቼ በሚል ትርጉሙ አይደለም የመጣው መቼ of course ዌን ማለት ለምሳሌ when did you come መቼ መጣ when do you go መቼ ትሄዳለህ when is the meeting ስብሰባው መቼ ነው አሁን እዚህ አረፍተ ነገሮች ውስጥ when የሚለው መቼ ማለት ነው አይደለ when የሚለው መቼ ማለት ነው when ስል መቼ ማለቴ ነው ግልጽ ነው when ስል መቼ ማለቴ ነው እዚህ ውስጥ ግን ለምሳሌ አንደኛውን call me እና you arrive እና ያይዘው call me when you arrive እዚህ ውስጥ ደውልልኝ when you arrive መቼ ደረስክ በፍጹም እንደሱ ማለት አይደለም በፍጹም call me when you arrive አሁን when you arrive እምትለዋን ፓርት እንዲያርገን ነው የምንተረጉመው call me when you arrive ስትደርስ በደረስክ ጊዜ በቃ እዚህ ውስጥ when you arrive ስል በደረስክ ጊዜ ወይም ስትደርስ የሚል ትርጉም አለው ኦኬ ለምሳሌ አንድ ሰው የሆነ ስራ አሰራውት የምከፍለ ስትጨርስ ነው I'll pay you when you finish ስትጨርስ when you finish ስትጨርስ ኦኬ ስትጨርስ I eat when I am hungry I eat when I'm hungry ሲርበኝ ነው ምበላው all right I eat when I'm hungry and I yawn yawn ማዛጋት ነው I yawn when I'm tired ወይም when I'm bored ማዛጋው ሲደክመኝ ወይም ሲደብረኝ ነው when I'm bored አንድ ቦታ ቁጭ ብዬ all right ስለዚህ when I'm bored ሲሰለቸኝ ወይ ሲደብረኝ or when I'm hungry ሲርበኝ okay I smile when I see my friends I smile when I see my friends ጓደኞቼን ሳይ ፈገግላለሁ ጓደኞቼን ሳይ ነው or ሳይ ጓደኞቼን ባየው ጊዜ when I see my friends ግልጽ ነው አሁን when እንደ ማያያዣ ተጠቀምንበት ኦኬ once የሚለውም እዚህ ጋር ምንም የተለየና የራቀ ትርጉም የለውም when you say once call me once you arrive I'll call you once you are ready once I'm ready መውጣት ነው መፈልገው እኔ አንዴ ከተዘጋጀች አንዴ ብለን እንውሰዳት once twice ምናምን ከሚለው ጋር አይገናኝም
all right once I'm ready በቃ መውጣት ነው የምፈልገው አንዴ ከተዘጋጀው በኋላ መቆየት አልፈልግም all right once I'm ready አንዴ ከተዘጋጀው አንድ ጊዜ ብቻ የሚል ትርጉምም አይደለም እንደ ማያያዣ ነው የምጠቀመው call me once you arrive all right once you finish your homework አንዴ ቢስራን ከጨረስክ አላስቸግርህም እኮ all right ወጣ መጫወት ትችላለህ once የሚለው ልክ እንደ ወይን ማያያዣ ነው all right once የሚለው አንድ ጊዜ ብቻ የሚል ትርጉም ሳይሆን አንዴ የሚላል ነው አንዴ ከተዘጋጀህ በቃ ውጣ get out once you are ready all right and once you tell me your name አረሳውም አንዴ ስምን ከነገርከኝ አረሳውም የሰው ስም አረሳም አስታውሳለሁ ግልጽ ነው all right እሺ as የሚለው ጋር እንምጣ ሶስተኛው ጋር እንምጣ as የምትለው ጋር ሶስተኛው ጋር call me as you arrive እንደደረስክ ደውልልኝ call me as you arrive እንደደረስክ እንደ ብለን እንውሰዳት አሁንም as ሌላ ቦታ ሌላ ትርጉሞች አሉት ግን እንደማያያዣ ይሄንን ነው የምፈልገው call me as you arrive እንደደረስክ ደውልልኝ if ጋር እንምጣ if ምን ነው የምታሳየን if ስንል ከደረስክ ደውልልኝ አሁን ይሄ ስትደርስ አይደለም የደረስክ ከሆነ ደርሰህ እንደሆን ወይ ደግሞ በቀላሉ ከደረስክ ደውልልኝ call me if you arrive you see call me እና you arrive ነው ያያያስኩት call me if you arrive after በሚለው ስናያይዘውስ after በሚለው call me after you arrive ከደረስክ በኋላ ነው የምትደውልልኝ በፊት እንዳትደውልልኝ ከመድረስ በፊት እንዳትደውል ከደረስክ በኋላ call me after you arrive call me after you arrive ከደረስክ በኋላ ደውልልኝ ለሴትም ከደረስሽ በኋላ ደውይልኝ ብዙም ከሆኑ ከደረሳችሁ በኋላ ደውሉልኝ ይሆናል ለሶስቱ ይሆናል ማለት ነው okay before ሲልስ before call me before you arrive ከመድረስ በፊት ደውልልኝ እኔም እንድዘጋጅ እኔም ከቤቴ እንድወጣ call me before you arrive ከደረስክ በኋላ ደውልልኝ ግልጽ ነው very good እሺ እስቲ እናንተ ሁለተኛውን ልጃችሁ ሊሆን ይችላል ወንድማችሁ ሊሆን ይችላል እህታችሁ ልትሆን ትችላለች all right ወጥቼ ልጫወት ስትል አይ ቆይ you can go out to play ወጥተሽ መጫወት ትችያለሽ ወይም ወጥተህ መጫወት ትችላለህ የቤት ስራህን ስትጨርስ የቤት ስራህን እንደጨረስክ የቤት ስራህን ከጨረስክ በኋላ ወይም የቤት ስራህን ከጨረስክ you see ሁለት አሁን you can go out to play አንድ አረፍተ ነገር ነው you can go out to play you can go out to play you can go out to play ሁለተኛው አረፍተ ነገር you finish your homework ሁለት አረፍተ ነገር አድርግ አያይዙት እስቲ once በሚለው እንሄድ እስቲ በሉት you can go out to play once እናስገቡና እዩት you can go out to play once you finish your homework አንዴ ቢስራህን ከጨረስክ በቃ ወጥተህ መጫወት ትችላለህ ወጥተሽ መጫወት ትችያለሽ you can go out to play once you finish your homework መጀመሪያም ላረጋው ይችላልው once you finish your homework አንዴ ቢስራህን ከጨረስክ ወጥተህ መጫወት ትችላለህ አንዴ ስላንድ ጊዜ ማለት አይደለም ብያችኋለሁ all right ስትጨርስ የማለት ሐሳብ አለው okay እሺ በወይንስ የቤት ስራህን ስትጨርስ you can go out to play when you finish your homework okay when you finish your homework ከጨረስክ በሉት እስቲ በኢፍ በሚለው ወጥተህ መጫወት ትችላለህ የቤት ስራህን ከጨረስክ
ካልጨረስክ ወጥተህ መጫወት አትችልም ነው ሐሳቡ ስለዚህ ምን ልበል you can go out to play if you finish your homework የቤት ስራን ከጨረስክ ወጥተህ መጫወት ትችላለህ ቦታውን ባዘዋውረው ይችላል if you finish your homework you can go out to play if you finish your homework you can go out to play የቤት ስራህን ከጨረስክ በኋላ በሉት እስቲ you can go out after በሚለው ተጠቀሙ you can go out to play you can go out to play after you finish your homework all right after you finish your homework ሐሳቡን ያበላሻል አሁን before ብትጠቀም you can go out to play before you finish your homework ሐሳቤ ግን እንደዚህ ማለት የቤት ስራህን ከመጨረስህ በፊት ወጥተህ መጫወት ትችላለህ አረፍተ ነገሩ ስህተት የለበትም ግራማቲካሊ ልክ ነው ምንም ችግር የለውም የቤት ስራህን ከመጨረስህ በፊት ወጥተህ መጫወት ትችላለህ ማለት ከፈለኩ እችላለሁ ግን የቤት ስራውን ከጨረሰ በኋላ ከፈለኩስ I use after ከጨረስክ ካልኩትስ if you finish your homework okay ሰራችሁልኝ እዚህ ድረስ ከተከተላችሁኝ ሌሎቹም አሉ በጣም የሚያስፈልጉ ፕሊዝ እስከ መጨረሻው እንድታዩኝ ነው ቻሌንጅ የምሰጣችሁ ቻሌንጅ ያልኩትም ለዚህ ነው okay I'll be back Teacher nigus is back አሁን ደግሞ ሌሎች ማያያዣዎች ይዘን መጣ አቤት እኔኮ ማያያዝ ነው ችግር እናገራለሁ ይሄው ዛሬ ትችላለህ ይሄን ቻሌንጅ ጨርስ ወይ ጨርሱ alright ከሆነ ከክፍለ ሀገር ተደውሎልኝ ተሰብስበን ነው ምናየህ ትምርት ቤት ውስጥ በጣም ነው ደስ የሚለኝ በጣም ደስ ብሎኛል ተሰብስባችሁ ስለምታዩኝ አሁንም በርቱ የዛሬው ደግሞ በጣም የሚጠቅማችሁ ነገር ነው መሰጣችሁ ከኢትዮጵያ ውጪ ያላችሁ እየተጠቀማችሁ እንደሆነ ቴሌግራም ላይ ነው ማየው ኦኬ ስለምትሰጡኝ መልእክት ስለ ኦኬ በርታ በስማም እድሜማ ረዝሟል እድሜ በእድሜ ነው እድሜ ይስጥህ ነው አስተምራለሁ እድሜ ከሰጠኝ እስቲችኛዋን ደግሞ እንያት አሁንም ሁለቱን አረፍተ ነገር ነው ያመጣነው as soon as አሁን ይሄ when you arrive ለምሳሌ call me when you arrive አለን ቀደም ስትደርስ ደውልልኝ ነው ያልነው አይደለ ስትደርስ ደውልልኝ እዚህ ጋር ግን as soon as የምትለዋን ይዋት as soon as የሚለው እንደደረስክ ወዲያው ልክ ስትደርስ ቆይተ አረፍ ብለ ምናምን አይደለም እንደደረስክ as soon as ወይም እንደደረሽ ደውይልኝ እንደደረሽ ሳትቆይ or immediately after as soon as ማለት immediately after ስለዚህ call me immediately after you arrive call me immediately after you arrive as soon as ማለት ነው ወይም call me right after you arrive ተመሳሳይ ናቸው እነዚህ ተመሳሳይ ናቸው as soon as immediately after እነዚህ ለቫራይቲ ነው የምንጠቀምበት የተለያየ አይነት ነገሮች ስንጠቀም all right ረጅም ጽሁፍ ስጽፍ ሁሉ ጊዜ as soon as ከምን አንድ ጊዜ as soon as አንድ ጊዜ immediately after አንድ ጊዜ right after ቀጥሎስ the moment you arrive call me the moment you arrive moment ለብቻዋ በትርጉሟ ለምሳሌ ስልክ ላይ ታቋታላችሁ አይደለ just a moment ጥቂት ጊዜ ነው ለምሳሌ ቲቪ ስናበራ you just wait a moment ከዛ ራሱ ይጀምራል ጠቅ ብልጭ አይልም አይደለ that is ምን ይባላል ያ moment ነው okay what are you doing at the moment በዚህ ጊዜ በዚህ ወቅት አሁን ምን ያደረክ ነው now የሚል ትርጉም አለው currently አሁን ምን ያደረክ ነው
የሚል ትርጉም አለ እዚህ ውስጥስ እንደማያያዣ ከምትል ቃል ጋር ነው የሚመጣው the moment call me the moment you arrive ይሄም as soon as የሚል ትርጉም አለው call me the moment you arrive ስትደርስ ደውልልኝ በደረስክ ጊዜ ደውልልኝ when ነው እዚህ ውስጥ ግን the moment you arrive means as soon as you arrive እንደደረስክ ደውልልኝ okay ሁለተኛውን እኔው ለምሳሌ you can go out to play as soon as you finish your homework ልክ የመጨረሻውን ሰርተህ ጨረስክ እንጠፋርገ ወደ ጫወታ ሄድ ፈቅጄልሃለሁ you can go out to play as soon as you finish your homework immediately after you finish your homework the moment you finish your homework ግልጽ ነው you can go out to play right after you finish your homework ግልጽ ነው የቀደሙ ሰውዬ ጋር እንምጣ I'll pay you እምከፍለ I'll pay you as soon as you finish your work አቆይቼ ዛሬ ጨርሰ ሁለት ቀን ቆይቼ ወደ ማታ ከፍለሃለሁ አይደል እንደ ጨረስክ I'll pay you as soon as you finish your work I'll pay you immediately after you finish your work I'll pay you after you finish your work ማለት ይችላልው I'll pay you after you finish your work ይሄ after ስራህን ከጨረስክ በኋላ የሚለው አንድ ሰዓትም ቆይቼ ሁለት ሰዓትም ማታም ግን ከጨረስክ በኋላ ነው ከመጨረስ በፊት አልከፍልህም የሚል ሐሳብ ነው እዚህ ግን I'll pay you as soon as you finish your work right after you finish your work ልክ ስራዬን አጠናቀሃል ጨረስካው አይቼ በልናብዬ all right I'll give him ቦርሳዬን ከፍቼ ወይ ይሄው ቃል በገባው መሰረት okay I'll pay you the moment you finish your work I'll pay you the moment you finish your work ግልጽ ነው as soon as immediately after right after the moment unless and otherwise የሚሉት ሁለት ነገሮች ለብቻ እንያቸው all right unless ምን ማለት ነው otherwise ምን ማለት ነው ሁለቱን ለብቻ እናያቸዋለን ግን ለማያያዝ እንደማያያዣ በጣም አስፈላጊ ናቸው right this is teacher nigus keep watching I'll be back ሁለቱን እናያቸው unless otherwise ሁለቱ የተለያዩ ናቸው unless እና otherwise unless ምን ማለት ነው እስቲ ከዚህ ታረፍተ ነገሩ ተነስታችሁ ተርጉሙልኝ don't call me unless you arrive don't call me unless you arrive I don't pay you unless you finish your work unless you finish don't call me unless you arrive you won't pass the exam unless you study ምን ማለት ነው unless is used unless በስተቀር የማለት ትርጉም አለው right so when you say unless all right don't call me unless you arrive ካልደረስክ እንዳትደውልልኝ ቤት ሆነ መንገድ ላይ ሆነ እንዳትደውልልኝ ወይም እንዳትጠራኝ ግን እኔ በስልክ ሐሳብ ነው all right so we say don't call me unless you arrive otherwise ስንልስ እስቲ ከዚህ ውስጥ አሁን ትርጉሙን ንገሩኝ ከአረፍተ ነገር ውስጥ you must arrive first otherwise don't call me you must finish your work otherwise I won't pay you or I don't pay you you must finish your work otherwise I don't pay you no otherwise ያለበለዚያ ማለት ነው right ትርጉሙ እንደዛ ነው ግልጽ ነው
all right ስለዚህ don't call me unless you arrive ካልደረስክ በቀር ካልደረስሽ በቀር ካልደረሳችሁ በቀር ይሆናል don't call me unless you arrive ካልደረስክ በቀር እንዳልደውልልኝ በሌላ አባባል በotherwise ስለውጠው you must arrive first otherwise don't call me you can't go out to play ወጥተህ መጫወት አትችልም ወይም ውጪ ሄደህ መጫወት አትችልም ምን ካልሆነ በስተቀር አለን unless you finish your homework unless you finish your homework የቤት ስራህን ካልጨረስክ በስተቀር unless you finish your homework 4 number 4 ይከለላል number 4 what do we say for number 4 you must finish your homework የቤት ስራህን መጨረስ አለብህ otherwise አለበለዚያ you can't go out to play otherwise ነው ማለት all right otherwise አለበለዚያ you can't go out to play okay unless የሚለው መጀመሪያ ሊመጣ ይችላል okay ለምሳሌ unless you arrive don't call me unless you study hard you can't pass the exam all right unless you finish your homework you can't go out to play unlessን መጀመሪያ ማምጣት ይችላልው otherwise እቺን ግን ለአረፍተ ነገር ደግሞ አልጀምርባት እስቲ እነዚህን ደግሞ እናያቸው እስቲ ኮሜንት ውስጥ ግቡ all right ከ1 እስከ 7 ጻፉና ሙሉውን ጻፉት ዝም ብላችሁ ለምሳሌ tell me when you finish የአንደኛው when አትበሉ tell me when you finish ይሄ ለምን ይጠቅማል ቴክስት ሳደርግ ለሰው ስደውልም ኦኬ ቴክስት አድርጌ ስትጨርስ ንገረኝ or call me when you finish ስትጨርስ ደውልልኝ ብዬ ቴክስት እንኳን ማድረግ እንድችል ማለት ነው okay ስለዚህ የመጀመሪያው ሙሉን ጻፉት tell me after you finish በሉ ብትፈልጉ tell me right after you finish tell me as soon as you finish በፈለጋችሁ አድርጉት ግን ጻፉት okay እናንተም ልመዱ እናንተም ወቁ እኔም ደስ ሲበለኝ በቃ አለቀ all right tell me when you finish number 2 please let me know when they arrive እኔ ሁሉንም በወይን ለስራው ለእናንተ ልተውላችሁ please let me know ልወቅ አሳውቀኝ አሳውቁኝ ይሆናል please let me know when they arrive please let me know አሳውቁኝ ልወቀው ነው ሐሳቡ all right please let me know when they arrive 3 call me when you finish እኔ በወይን ለስራው ሌላው ለእናንተ ልተውላችሁ ኮሜንት ላይ እንዳትረሱ አደራ 4 give me an update ምን ማለት ነው give me an update when you are ready ስትዘጋጅ update አድርገኝ በአማርኛም ይላል ሰው update አድርገኝ እስቲ ማለት latest የሆነ ኢንፎርሜሽን ስጠኝ ስለ ጤናው አንድ ሰው ዛሬ እንዴት ነው ዛሬ ደህና ነው update አረኩ ማለት ነው አሁን ያለው ነገር ምንድነው አሁን ምን እየተሸጠ ነው አሁን ምን እየተካሄደ ነው ምን ሰጠው update ሰጠው ማለት ነው በጊዜው ያለውን ኢንፎርሜሽን ሰጠው ማለት ነው ኦኬ ስለዚህ give me an update ካለ አንድ ሰው አሳውቀኝ የሌተስት ኢንፎርሜሽን ስጠኝ ነው አራተኛው ምን አለ give me an update when you are ready ቀለል አድርጌ ነው ያመጣሁት inform አድርገኝ ይላል በአማርኛ አንዳንድ ሰው ኦኬ ንገረኝ ነው ሐሳቡ አሳውቀኝ ነው ከስድስተኛው ጋር አንድ አይነት ነው inform me notify me አሳውቀኝ inform me notify me አቤት ተጠቀሙበት ወዲያው መጠቀም ጀመር ነው inform me okay notify me okay አሳውቀኝ እሺ ኢንፎርም አድርገኝ እሺ ኢንፎርሜሽኑን ስጠኝ ነው ስለዚህ አምስተኛው ምን አለን inform me when you decide to go እንደዚህ አይነት ቦታ ለመሄድ ፈልጋለሁ ያለኝን ሰው ለኔ ኢንፎርም አድርገኝ እሺ
ለመሄድ ስትወስኑ you decide to go notify me ኖት አድርገኝ ወይ በደብዳቤ ወይ በስልክ ወይ በሜሴጅ right notify me አሳውቀኝ ነው when the meeting is over ምን ማለት ነው over ነው አይደለም አንገር it is over ወይም ባጭሩ it's over ስል አልቋል all right you can say the meeting is over ካለ አንድ ሰው ስብሰባው ላይ ነው አይደለም አልቋል ነው ዘይቤያዊ አባባል ነው the meeting is over ካለ class is over class አልቋል አሁን ወደ ቤት መሄድ ትችላላችሁ ማለት ነው the lesson is over it's over አለቀ አንዳንድ ሰው ሲናደድ በቃ ካንተ ጋር it's over አትናደዱ right it's over ስል ጨርሻለሁ ነው ኦኬ ሐሳቡ እዚህ ጋር አልቋል ነው አሁን ምን አለ እዚህ ጋር ስብሰባው ሲያልቅ አሳውቀኝ ምክንያቱም ሐላፊውን ማናገር እፈልጋለሁ ኦኬ ወይም ቢሮውን መዝጋት እፈልጋለሁ መብራት ማጥፋት እፈልጋለሁ notify me when the meeting is over እኔ ከፈለኩ as soon as immediately after what የፈለኩትን ላስገባ ለሰባቱ send me a message መልእክት ላክልኝ መልእክት ላኩልኝ ከዚህ ጋር ይበልጥ የሚስማማው የቱ ነው you want to join us join ልታረገን ልናገረው ነበር ግን እናንተ ጻፉልኝ እስቲ send me a message you want to join us join ልታደርገን if you want ከተናገር please አሁንም please ላለው ሰባቷን ኮሜንት ላይ ጻፉ ስትሰሩ ለውጡን ታዩታላችሁ ኦኬ ለውጡን ታዩታላችሁ ወደሚቀጥለው ልምጣ ቀጥሎ ያለውን እምሰጣችሁ listening part ነው ሁለት ሰዎች ይነጋገራሉ እኛ ከተጠቀምነው ውስጥ ካስረዳዋችሁ ነገር ውስጥ የሚጠቀሙባቸው ቃላት አሉ ደጋግማችሁ ይዩት የመስማት ችሎታችሁና የመረዳት ችሎታችሁን ደግሞ ያሳድጉታል This is teacher nigus I'll be back keep learning መማራችሁን አታቁም Have you finished? No. Okay, tell me when you finish. My parents will come to see us tomorrow. Please let me know as soon as they arrive. I want to talk to them. I want to tell you something. Please call me the moment you finish the housework. Okay, I will call you right after I finish the housework. Give me an update once you are ready. I want to go on vacation. Inform me the moment you decide to go. Do you want to see me? Yes, notify me right after the meeting is over. It's urgent. Are you having a party tonight? Yes, send me a message if you want to join us. I want to go out. You can't go unless you finish your homework. What? Yes, you can go after you finish your homework. Please let me go. I said you must finish your homework. Otherwise, you can't go out. Oh no! ይሄ ነው እንግዲህ አያችሁት የዛሬውን በጣም ቆንጆ ተጠቀሙበት ዛሬ ቻሌንጁ አለቀምለው ጨርሳችሁ ካየው ወይም ደግሞ ከጨረሳችሁ የዛሬው ቻሌንጅ ተወጣችሁታል ማለት ነው ኦኬ እንግዲህ እስካሁን 5 ነው 5 ቻሌንጆች ናቸው ከዛሬ ጋር 5 ደግሞ ጉደኛ የሆኑ ሌሎች ትምህርቶች ሌሎች ቻሌንጆች አሉ ፕሊዝ እነዛንም እየተከታተላችሁ ይዋቸው This is teacher nigus and bye for now